el oso. Vendí el oso, vendí el oso. Ya me entró mi semana. እንዲኖርበት ነው እንጂ ስፖርት እንዲሰራ ነው ያከራየሁት። ሚስኮል አርግልኝ መጥቼ
ፍዳውን ነው የማሰራው፣ አሳኑን ነው የማረው። አንተ ምሰራው ስራ ጥሩ ነው እንዴ? ምን ሆን ምን ሆን ይለኛል እንዴ? እንዴ እየተነሳ በየቀኑ ሳሩን እየረጋገጠ ግቢ ውስጥ ስፖርት ሰራለሁ። እኔ ስማ፣ ሊኖርበት ነው እንጂ አከራየሁት። እሱን ስፖርት ቤት ነው ያከራየሁት። ምን አለበት ታዲያ ስፖርት ቢሰራ? ጂም ነው ወይ ያከራየሁት? ስቴዲየም ነው ወይ ያከራየሁት? እንዴ እንዴት ነው እኔ ግቢ ውስጥ እሱ ስፖርት? ምን አለበት ስፖርት ቢሰራ? እንዴት ምን አለበት? እንዴ ምን አለበት ስፖርት ቢሰራበት? እንዴት አባቱ? እንዴ እንዴት አባቱ? እኔ ግቢ ውስጥ ነው እንዴ ስፖርት የሚሰራ? እንዴ ምን አለበት? እናንተ ለምንድን ነው የሚሰራ? ይሄ እኮ ንቀት ነው። እንዴ ይሄ እኮ ንቀት ነው። እኔ ግቢ ውስጥ ስፖርት የሚባል ነገር አይደለም። የስፖርት ዜና ሲያሰማ ብደርስበት ክምፓር አባቱ። ማን? እሱ ነው እሱ። ኧረ እባክዎትን ስም ይበሉ። እንዴት አልሰማሁም ስለሱ ምንም። ምንድነው ያውቁትም እንዴ ሰውየውን? እሱ በሰፈር ዱሮ የነበረበት በሰፈሩ የታወቀ ኃይለኛ ሰው። እዴ ኃይለኛ እያልክ አሁን እኔ ማስፈራራት? ስማ፣ የፈለገውን ኃይለኛ ቢሆን እኔ ሰውየው ለእሱ አላንስ። ኧረ እባክዎ ዝም ይበሉ። አሁን እኔና እርሶ ይህንን የምንነጋገረውን ቢሰማ በቃ የለንም እኔና እርሶ። ኧረ እባክዎትን ዝም። ወዳተኛ የተረፈ ነው ታወቀ እኮ ኃይለኛ ሰው እንዴ ይሄ እኮ እንዴ ያለፈበት እንደው የድሮ ሰፈሩን ወሬ ምንም አልሰሙ። ለሰርግ ለምናምን የሚገዛ ሰንጋ አለ አይደል? ሰንጋ፣ ትልቁ ሰንጋ። በቃ ገመድ ምናምን አያስፈልግም። እሱም መጥራት ብቻ አንዴ በቦክስ ሲለው ብቻ በሬው አራት እግሩን ይዞ ጧ። በቃ ምን እያልክ ነው? በቃ ይሄ ነው እንዴ? እንዴት አይነት ሰው መስሎት? አሁን በቀደም በሬ በቦክስ ይጥላል ነው እንደምትለው? በአንድ ቦክስ በቃ የለም እንዴ? ደግሞ በቀደም ለታ ለቅሶ ክፍለ ሀገር ሄደን አንድ አስቸጋሪ ፈረስ በቃ አስቸገረ ለሰውየው። በኋላ ሄደ ብዙ በአንድ ጥፊ በቃ በዚህ ባይበልባ ቷ ሲያደርገው ጠብ። እንዴት አይነት ሰው ይህን የመሰለ ሰው እርሶ ይናገራሉ? ባይበልባ እንደዚህ በአንዴ ሰውነቱማ እኮ ጠብደል እኮ ነው። ታዲያሳ ወረመን እኮ ነው። እንዴት አይነት ኃይለኛ ሰው መሰሉ? እንዴት አይነት ደግሞ ይሄ በሰፈር ውስጥ የሚናገሩ አሉ አይደለም? እነዚህ ያለን የሚሉ በቃ ሄደ አይደለም? አንዴ አገባ አይደለም? 32 በቃ። ታዲያ ምን ሆነ ነው ተእንደዚህ አይነቱ ሰው ጋር እኔ ነው እኔ እንደ አሁን እስኪ ምን አድርግ ብለህ ነው ተእንደዚህ አይነቱ ሰው ጋር የምታገናኝ? ያ ሰፈር በሙሉ ምንድን ነው የሚባለው? የእነ ድዶ ሰፈር። አይ በቃ በጣም ነው የማዝነው እውነት። ይህንን ስታቅ አንተ መጀመሪያ ስታከራይ ጨዋ ነው ቀና ብሎ ሳያየም ከማለት አንዳንዴም ቢሆን ጥርስ ያወልቃል አይባልም አይደል? ማለት እርሶ ብዬ ያስከብሮታል ብዬ እኮ ነው ያስገባው። ምን ያስከብረኛ እንዴ? እኔ ያንን ጉድ አላወቅኩም። ይህም ቦላላ ፌስ ከፍት ኖርኩ። አሁን እንግዲህ ይህንን ሰምቶ ይህን ቂም ይዞብኛል። ያው እንግዲህ ምን ጥርስ አለና ጥርስ ያራግፋል። አሁን ጅም ጥርሶን አሁን እንደው ጅም ጥርሶን እሷ አትርገፍ። እንደው ዘር ይወድልሃል አንተ ሰው። አይደለም አይደለም፣ እንደው ዘር ይወድልሃል። እርሶ ኖት ያጠፉት። ይህን ሰው የመናገር አይገባዎትም ነበር። አሁን ዘዴ ይፈልጉ። ምን ዘዴ አለ? ምን ዘዴ ይፈልጋሉ? አንድ ነገር ዘዴ ይፈልጉ። እንኳን በቦክስ መጣሁት እኮ እኔ ወፈር ያለ ሰው አጠገቤ ሲያስነጥስ እኮ ጥርሴ ይነቃነቃል። እውነቴን እኮ አሁን እኔ አሁን እውነቴ በቀደም ተክላይ በርበሬ ተራ ሄጄ ሲያስነጥሰኝ ሁለቱ ጥርስ እንዳለ ወልቆ ነው ተመልሶ የተገባ። እሱማ እንግዲህ በእሱ ቦክስ አሁን ተርፋል። አሁን ዘዴ ይፈልጉ። ዘዴ ይፈልጉ። እንደምንም ብለው ዘዴ። ምንም ዘዴ የለም። እንዳመጣብኝ መውለቁት አልቀረ እዛ ጥርስ ሕክምና ሄጄ ማነው እዛ ሰፈራችን አካባቢ ያለው ሰናይት የጥርስ ሕክምና ሄጄ እስቲ ዋጋው ስንት ነው እላቸውና ያው መውለቁት አልቀረ። ምክንያቱም ተናግሬያለሁ። እንዲያውም ቤት ሚስኮል አድርግልኝ ብያታለሁ ባለቤቴ። እሷ ሚስኮል ስታደርግልኝ ያው እንግዲህ መሆኑ አይቀርም። እንዳመጣብኝ ምን አደርጋለሁ። ሲቋይ ወይስ ሚስኮል አደረገች መሰለኝ። መጣ መሰለኝ። ሲመጣ ሚስኮል እራሷ ነው። አዎ የእሷ ነው። የእሷ ስልክ ነው። አንድ ነገር ሲመጣ ሚስኮል አድርጊልኝ ብያት ነበረ። አይ ይሄ እንደው ምን አባቴ ነው የሚሻለኝ? እናንተ ምንድን ነው የሚሻለኝ? አሁን እንግዲህ የሚሻለውን እርሶ ነው የሚያመጡት። ማን ተናገሩ አለሁት? ማን ተናገሩ አለ? መቼ አወቅኩ? ቤት አባካ
Hello? Abiyas, abiyas, abiyas. Oh, sanne titer sikkamanna no altisasat. Esh, mamtat ichilal. Niyam ko sanne titer sikkamanna biyet iyuke ko ne metaw. Aw, altisasat ma pat menu nerdat. ترس لماستكل انديت نو نغرو لماستكل فلك يكونو سنت ترسنا سنت قوان ميراق فغان التاوقم بنا سنت نميراق فالتاوقم دي اندي اندي مالاتم مالس نو اندي بقى التاوقم ما غنا غنا سيراق فنو ميراق فنا انت يا اندون ترسا كا سنت نو اصلچو اند متا كونو نيا انغدي اند بولقطت ولت نو منتفلو يا ولت واغا 2000 بر نو ببزات سيون استيت نارقان በብዛ ሲሆን ቀንሳል አሃ ገና ለገና እናንተ እንዲቀንሱልኝ ብዬ ጥርሴን ሁሉ ማስረገፍ አለብኝ ማለት ነው። አይ ደስ ሳይሆን አሃ በመስራ ቤት ወይ ደግሞ አንዳንድ አካባቢ ሰዎች አንድ ላይ ሆነው ሲመጡ አስተያየት እናደርጋለን ማለት ነው። አሃ ገና ደግሞ እንግዲህ አስተያየት እንድታረጉልኝ እኔ የኔ ቤቴ ወላቃው ሰው ስብ የተደራጅች የመምጣት አለብኝ ማለት ነው። እሺ ለማለት እንኳን አለ ይሁን ሲላማኒዮ ሲላማኒዮ እንግዲህ ሆዱን ያራራልኛል ለምን ላለ